በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመን አምልኮ። እንድናመልከው እንድናገለግለው የፈጠረን ቅዱስ አምላካችን እግዚአብሔር ከምንም በፊት ክብርና ምስጋና ለርሱ ይሁን። በክርስቶስ ክርስቲያን በወልድ ወሉድ በመንፈስ ቅዱስ መንፈሳዊነት የተሰኛችሁ በንቁ የጸሎትና የንስሐ መርከብ ይህንን ቃል የምትሰሙ ለዚህ ዕለት የደረሳችሁ የበቃችሁ ሁላችሁ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። በእድሜያችን ላይ እድሜ እየጨመረ እድሜ ለንስሐ የሰጠን ቅዱስ አምላካችን እግዚአብሔር ክብርና ምስጋና ይድረሰው። የድህነታችን መጀመሪያ አምላክን ያየንባት ድንቅ መስተዋት እናቱ ድንግል ማርያምም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን፣ አበው መነኮሳት፣ ሐዋርያት ሁሉ እግዚአብሔር እንዳከበራቸውና እንደመረጣቸው መጠን ክብርና ምስጋና ይድረሳቸው። ለእግዚአብሔር መልካም ፈቃድ እግዚአብሔር አምላካችን ያስተምረናል። ዛሬ እንድንማማርበት ደግሞ ምክንያት የሆነችን አንዲት እህት ያነሳችው ጥያቄ ነው። ጥያቄው ምንድን ነው የሚለው፣ እህቶቻችን በተለይ በየወሩ የወር ልማድ ታያላችሁ እና በዚህ ጊዜ ደግሞ እሷ ለየት የሚያደርጋት ምንድን ነው? እሷ በወር 4 ጊዜ ደም ይፈሳታል። እንዴት ጸበል ልጠመቅ ወይንም ደግሞ እንዴት ጸሎት ላድርስ፣ እንዴት ልስገድ፣ እንዴት ልጹም የሚል ጥያቄ ስለተነሳ በዚህ ርዕስ ዛሬ እንድንማማር ወድጃለሁ ማለት ነው። በእርግጥ ብዙ መምህራን በዚህ ጉዳይ ላይ አስተምረዋል ብዬ ተስፋ አድርጋለሁ። እኔም በዚህ ለማስተማር ሳይሆን ጥያቄው ስለመጣ ግዴታ መመለስ ስላለብኝ፣ በተለይ የወር አበባ ቤተ ክርስቲያን ምንድን ነው የምትለው? በወር አበባ ወይንም ደግሞ በግዳጅ ውስጥ ያለች እህት ወይንም እናት መጾም፣ መሳለም፣ መስገድ፣ መመጾት እንዲሁም ሌሎቹንም ማድረግ ትችላለች ወይ? ከምንድን ነው የተከለከለችው? ምንስ ነው ማድረግ የምትችለው የሚለውን እንግዲህ እህታችን ስለጠየቀች በእሷ ጥያቄ መሰረት እግዚአብሔር አምላካችን እንግዲህ ያስተምረናል። እንድንማማር የእርሱ መልካም ፈቃዱ ይደረግልን። ሁለተኛ ደግሞ በዛው ማንሳት ይኖርብኛል፣ ይህም እንደ ጥያቄ ነው የመጣው። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 9 ቁጥር 21 ላይ የምናውቃት ሴት 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ናት። እንደምታውቁት ክርስቶስን ነክታ ድናለች። ስለዚህ ለምንድን ነው እህቶቻችንና እናቶቻችን የወር ልማድ ላይ በሆኑ ጊዜ የክርስቶስን ክቡር ስጋና ክቡር ደም የማንቀበል ወይም የማይቀበሉት የሚል ጥያቄም አለ። እሱንም እንግዲህ አብረን የምናይ ነው የሚሆነው። እግዚአብሔር አምላካችን ለሁላችንም ማስተዋልና ጥበቡን ይግለጥልን። እንግዲህ በመጀመሪያ የምናየው የወር አበባ ማለት ምን ማለት ነው የሚለውን ያው መመልከት ያስፈልጋል። እንግዲህ የወር አበባ ማለት ሴቶች እህቶቻችን እናቶቻችንም ጭምር ከእግዚአብሔር የተቀበሉትን ተፈጥሯዊ የመውለድ ጸጋ ምን የሚል ነው የሚያሳይ ነው። እንግዲህ የወር አበባን በማየት የመጀመሪያዋ ሴት ማናት? የሁላችን እናት ሔዋን ናት። እንግዲህ የወር አበባ በሔዋን ዘመን ባለመታዘዝ ወይንም ደግሞ የመጀመሪያ በደል ሆኖ የመጀመሪያ በደል ምክንያት የመጣ የእርግማን ምልክት እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህ የወር አበባ ማለት በየወሩ የሚመጣ መጽሐፈ ምስጢር በሚል መጽሐፍ ላይ በየወሩ የሚታይ በየወሩ የሚመጣ እንግዲህ ደም በአበባ ይመሰላል፣ የሚወለደው ደግሞ በፍሬ ይመሰላል። መቼም አንድ ተክል ወይንም አንድ እጽዋት መጀመሪያ አበባ ሳያሳይ ምን አይሰጥም? ፍሬ አይሰጥም። ስለዚህ ይሄም ደግሞ በእህቶቻችን ላይ የምናየው የወር ልማድ ወይንም ደግሞ አበባ የምንለው እንዲሁም ደግሞ እድሜዋ ከፍ ሲል ደግሞ ለሚስትነት ኋላም ደግሞ የእናትነት መንገድ ላይ መድረሷን የሚያሳይ ምልክት ነው። ይህ ምልክት ደግሞ በየወሩ የሚመጣ ነው። እንግዲህ አንዳንዶች በየ28 ቀኑ የሚመጣ አለ። ይሄ ስርዓቱንና ውደቱን ጠብቆ የሚመጣ ነው። አንዳንዴ ደግሞ በእርኩስ መንፈስ አማካኝነት የተያዙን ሰዎች እንግዲህ እንደ እህታችን ማለት ነው፣ በኋላ ምን እንደሆነ እናየዋለን እንመለከታለን። በየወሩ ሳይሆን በወር 3 ጊዜ ሊመጣ ይችላል፣ 1 ጊዜ ሊመጣ ይችላል፣ 4 ጊዜ ሊመጣ ይችላል። ጭራሽ ደግሞ ለወር አይደለም ለአመትም፣ ለ2 አመትም፣ ለ3 አመትም ላይመጣ ይችላል። አሁን ይህንን እንዴት ነው መከላከል የምንችለው? እንዴት ነው ከዚህ ህይወት የምንወጣው የሚለውን ደግሞ መመልከትና ማየት ያስፈልጋል። ስለዚህ የወር አበባ ማለት ከእግዚአብሔር የተሰጠ ለእህቶችና ለእናቶች
የተሰጠ ምንድነው ጸጋ ነው። እንግዲህ በዘመነ ኦሪት እንደተባለው የርግማን ምሳሌ ወይም የርኩሰት ምሳሌ ተደርጎ ይቆጠር ነበር። ኋላ ግን ይሁንና በጌታችን በኢየሱስ ክርስቶስ ቤዛነት በአዳም በሔዋንና በልጅ ልጆቻቸው ወይም የሰው ዘር በሙሉ እንግዲህ ኢየሱስ ክርስቶስ ይሄንን መርገም ምን ብሏል አስወግዶልናል። እንግዲህ የተወደደ ሐዋርያ ቅዱስ ጳውሎስ እንዳስተማረን በቀዳማዊ አዳም አለመታዘዝ ምክንያት የመጣ ኃጢአትና እርግማን በዳግማዊ አዳም በማን በኢየሱስ ክርስቶስ ፍጹም መታዘዝ ምን ብሏል ርቆልናል ቀርቶልናል ማለት ነው። ምክንያተ ሞት በሆነች በቀዳማዊት ሔዋን አለመታዘዝ የመጣ እርግማን ምክንያተ ሕይወት ምክንያተ ድነት በሆነች በዳግማዊት ሔዋን በድንግል ማርያም መታዘዝ እና ትህትና ምን ብሏል ቀርቶልናል። ስለዚህ እንደውም አስተውላችሁ ከሆነ በተአምረ ማርያም መቅድም ላይ ምንድነው የሚለው የሔዋን ጽኖ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ እያልን እናመሰግናለን። ስለዚህ የሁላችን እናት በድንግል ማርያም እንግዲህ ምን ብሏል ቀርቷል በኢየሱስ ክርስቶስ ቤዛነት ኃጢአት መርገም መሆኑ ቀርቶ አሁን ግን ምን ሆኗል ምልክት ሆኗል ሴት ልጅ ለአቅመ ሔዋን መድረሷን ለሚስትነት መድረሷን እንዲሁም ደግሞ ከፍ ስትል ደግሞ ለእናትነት የመድረሻ ምልክት ተደርጎ ይወሰዳል። እስቲ በዘመን ኦሪት ምንድን ነበር ያለው የሚለውን እስቲ እንመልከት። እንግዲህ የሴት ልጅ የወር ልማድ በእርግጥ በተለያየ ስም ነው የሚጠራው። በወር አንድ ጊዜ የሚፈስ በአሁን በተለይ በአዲስ ኪዳን ዘመን ይህ የወር ልማድ ወይንም የወር አበባ የእርኩሰት መገለጫ ሳይሆን የሴትነት ምልክት ነው ብለን ነው የምንወስደው። እንግዲህ በዘመነ ኦሪት በዚህ በዘፍጥረት 18 ቁጥር 11 ላይ እንዲህ ይላል ሳራም ይላል እንግዲህ ሊቀ ነቢያት ሙሴ ነው ሳራም በድንኳኑ ደጃፍ በስተኋላ ቆማ ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ነበር ይልና የእድሜ መግፋት ለምሳሌ እንግዲህ እህቶች እናቶች የወር ልማድ የምታዩበት ጊዜ ገደብ አለ ሳይንሱ እንደሚለን ይሄ ግን ለእግዚአብሔር እንትን አይልም የሚገድበው አይደለም በመቶና በዘጠና ዓመት የወለዱ ስላየን ማለት ነው። ግን እኛ እንድንግባባበት ምንድን ነው የሚለን አብርሃምና ሳራ በእድሜያቸው ሸምግለው ነበረ ሳራም የወር ልማድ ምላለች አቁማለች ፈጽመው አርጅተው ነበረ በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር ይላል። ስለዚህ ምን ብሎ ጠራው እዚህ ላይ በሴቶች የሚሆነው የወር ልማድ በሚል የወር አበባን በዚህ ስም ጠርቶታል። ስለዚህ ከሳራ ተቋርጦ ነበረ ይልና ይሄንን እናያለን። ዘፍጥረት 31 35 ላይ ደግሞ ራሄል ከአባቷ ከላባ ጋር የምታደርገውን ምልልስ ደግሞ ያሳየናል። ምንድነው የሚለው አባቷን ጌታዬ በፊትህ ለመቆም ስላልቻልኩ ያቀለልኩ ማይምሰልህ ትለዋለች። በሴቶች የሚደርስ ግድጃ ደርሶብኛል። ስለዚህ ሌላው ስሙ ደግሞ በሴቶች ላይ የሚደርስ ግድጃ ነው። በቃ ይሄ እንግዲህ ሔዋን ክርስቶስን በመበደሏ ለክርስቶስ ባለመታዘዟ የመጣባት መርገም የመጣባት ግድጃ ስለሆነ እንግዲህ ያን ግድጃ ላይ ስለሆንኩኝ አትቀየመኝ ብላ ለአባቷ ከአባቷ ጋር ከላባ ጋር ሲነጋገሩ እንመለከታለን። በተለይ ደግሞ አሁን እናቶችም እንግዲህ አባቶችም እህቶቻችን ልጆቻችን በዚህ የወር ግዳጅ ላይ በሆኑ ሰዓት ልንሰማቸው ልናዳምጣቸው ልናግዛቸው ይገባል። በተለይ ባለ ትዳሮች ደግሞ ባሎች እንዲሁም ወንድሞች እንግዲህ ከባድ ነው እኛ ላይ ደርሶ መመልከት የለብንም። ራሳቸውን ሲያስሩ እንመለከታለን። ሆዳቸውን ሲያስሩ እንመለከታለን። ሲቆርጣቸው እንመለከታለን። ምግብ አልበላቸው ሲል እንመለከታለን። ስለዚህ በዚህ ጊዜ ባሎች እንግዲህ ለሚስቶቻቸው ልትታዘዟቸው ልትንከባከቧቸው ልታግዟቸው ይገባል። አባቶችም ልትሰሟቸው ይገባል። እናቶችም ደግሞ ለልጆቻችሁ እንዲህ አይነት እንግዳ ልማድ መስሏቸው ልጆች እንዳይሸማቀቁ ልጆች እንዳያፍሩ በነጻነት ይሄንን ስርዓት ማስተማር ይኖርብናል። በዚህ እድሜ እንደዚህ ሊከሰት ይችላል። ስለዚህ በዚህ ጊዜ በእንደዚህ አይነት ስርዓት መጠንቀቅ ያስፈልጋል ብለን ልናስተምራቸው ይገባል። እንዲሁም ደግሞ በዚህ በዘሌዋውያን ምዕራፍ 18 ቁጥር 19 ላይ በመርገሟ ርኩሰት ሳለች ይላል እና እንግዲህ በኦሪት ጊዜ መርገም እንደሆነ ርኩሰት እንደሆነ ሔዋን ባለመታዘዝ አዳምም እንዲሁ ባለመታዘዝ እግዚአብሔር አዝኖባቸው ነበር እና በማዘኑ ምክንያት ተረግመው ነበረ። ያ እርግማን ሔዋን በየወሩ ምንድን ነበር ደም ይፈሳት ነበረ። ምጧ ጣይሯ የበዛ ነበረ። አዳምም እንዲሁ እግዚአብሔርን ከመሰለ ጌታ ገነትን ከመሰለ ቦታ እርቆ እንግዲህ በመከራ ውስጥ እንዲሆን በላቡ እንዲበላ በውዙ እንዲበላ ተረግሞ ነበር። ኋላ ግን ተወለድ እምወለት ወለት ከ 5500 ዘመን ሲፈጸም ከልጅ ልጅ ሰው ልጅ ምን ልሃለሁ አድናሃለሁ ብሎት ስለነበረ እንግዲህ ያኛው
መመርገምና የኃጢያት ምሳሌ ተደርጎ ይቆጠር ነበር። ከዛ ምንድነው የሚለው ማናቸውም ሰው ከባለ መርገም ሴት ጋር ቢተኛ ይላል ደግሞ እዚህ ላይ በዚህ በመጽሐፈ ሳሙኤል ላይ። ስለዚህ በኦሪቱ ዘመን ወይንም ደግሞ በቀደመው ስርዓት የምን ዘመን ነበር? የመርገምና የኃጢያት ዘመን ነበር። ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ያለምንም በደልና ኃጢያቱ ግን በመስቀል ላይ ተሰቅሎ ሳዶር አላዶር ዳናት አዲራስና ሮዳስ በሚባሉ ቅንዋት ተሸንክሮ እንግዲህ መርገማችንን ሞታችንን ወደ ህይወት ኃጢያታችን ወደ ጽድቅ ምን ብሎልናል ቀይሮልናል። እንግዲህ አቁራሪ ተማት ምራገ ጸሎት ሰአሊተ ምሕረት እናቱ ድንግል ማርያምም እንግዲህ በሕያዋን በቀዳማዊ ሕያዋን የመጣብንን መርገም በእናታችን በቅድስት ድንግል ማርያም አማካኝነት ምን ብሏል እንደ ተሻረ መጽሐፍ ቅዱስ ይነግረናል። እስቲ አንድ ነገር እንመልከት። በዚህ በሐሙስ ውዳሴ ማርያም ሶሪያዊ ቅዱስ ኤፍሬም እንዲህ የሚል ምስጋና አቅርቦ እንመለከታለን። ምንድነው የሚለው? በተለይ ለሐዲስ ኪዳን አሁን መርገም እንዳልሆነ ርኩሰት እንዳልሆነ እንድንመለከት ነው። በተለይ በዚህ ሐሳብ ውስጥ ያላችሁ ቶችና እናቶች ከዚህ ሐሳብ ወጡ። አምላካችን መድኃኒታችን ኢየሱስ ክርስቶስ ያን የድሮውን ስርዓት መርገሙን ኃጢያቱን አጥፍቶልን አሁን ግን ምልክትና ስጦታችን ሆኗል። የሴትነት ስጦታችን የእናትነት ስጦታችን ምልክት መለያ ነውና ልታፍሩበት ልትሸማቀቁበት አይገባም። ስለዚህ ምንድነው የሚለው ሔዋን ይላል እንጨት በልታ ባደረገችው አመጽ በባህሪያችን ያደረ የቀድሞ እርግማን በርሷ አይጠፋልን። በማን? በርሷ አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። አዎ በደልን የሚያጠፋ ኃጢያትን የሚያጠፋ ክርስቶስን የወለደች እናታችን በእርሷ ምክንያት ጠፍቶልናል። መድኃኒዓለም ክርስቶስ ልጇ አጥፍቶልናል። ስለ ሔዋን የገነት ደጅ ምን አለ ተዘጋ። እንግዲህ ቀደም እንዳየነው ነው ሔዋን በድላ የገነት ደጅ ተዘግቶ ተባረው ነበር ከገነት ከሚኖርበት ከመልካሙ ህይወት። ስለዚህ ምንድነው ያለው በርሷ ስለ ሔዋን የገነት ደጅ ተዘጋ ዳግመኛም ስለ ድንግል ማርያም ምን አለልን ተከፈተልን። ክብርና ምስጋና ለእናታችን ይሁን። ተከፈተልን ከዕፀ ሕይወት እንበላ ዘንድ አደለን ይሄውም እኛን ስለመውደድ መጥቶ ያዳነን የክርስቶስ ክብር ክቡር ስጋውና ክቡር ደሙ ነው ይለናል። ስለዚህ ያ መርገም ያ ኃጢያት ምን ተብሏል ተወግዶልናል። ስለዚህ አሁን ምን ሆኗል እሱ ምልክት ነው የወር አበባ በየወሩ የሚመጣ ከእግዚአብሔር የተቸረን ምንድነው ልዩ ስጦታችን ነው። በርግጥ ህመም ይኖርዋል መከራ ይኖርዋል። እንግዲህ ያንን ደግሞ ማማረር ሳይሆን እግዚአብሔርን ማመስገን እንዲቀል ነገሩ ወደ እግዚአብሔር መጮህ ወደ እግዚአብሔር መጸለይ ነው። በጻይር በመጥ በልብ ጋት ወል ዘንድ የፈረደባት ማይፀን የህይወት መገኛ ሆነች ከባህሪያችን እርግማንን የሚያጠፋልንን ያለ ወንድ ዘር ወለደችልን። ስለዚህም ሰውን የምትወድ ሆይ ክብር ላንተ ይገባሃል ይላልን ምን እንለዋለን እናመሰግናለን። ስለዚህ ምን ብሎልናል ያ ኃጢያትና ያ መርገም እንግዲህ ተወግዷል ማለት ነው። ስለዚህ በዚህ ጊዜ የወር አበባ ላይ ስለሆንኩኝ መስቀል አልሳለምም የወራዊ ግዴታ ላይ ስለሆንኩኝ መጽሐፍ ቅዱስ ማን ነው ወንጌል አልሳለምም ጸበል አልጠጣም ቤተክርስቲያን አልሄድም አልጸልይም አልሰግድም አልጾምም እንግዲህ የሚል አስተምሮ የለም። አትጾሙ አትጸልዩ እንዲህ አታድርጉ የሚል እንግዲህ ማን እንዳስተማረ አላውቅም። እንደውም በዚህ በመከራ ጊዜ ትላንት ከምንጸልየው አብልጸን ልንጸልይ ነው የሚገባው። ቅድም እህታችን የጠየቀችውን ጥያቄ በመመለስ በዚያው እንማማርበት። እንግዲህ ምንድነው ያለችን እህታችን በወር አራት ጊዜ ደሜ ይፈሳል በተለይ ደግሞ ጸበል ላይ ልሄድ ስል ልጠመቅ ልገባ ስል እንዲህ አይነት ነገር ይመጣብኛል ጸሎትም እያደረስኩኝ እንዲህ አይነት ነገሮች ድንገት ነው የሚመጡብኝና ምንድነው ምን የበደልኩት ነገር አለ የሚል ሐሳብ ጥያቄ አንስታለች። እንግዲህ በአባታችን መልአከ መንክራት መምህር ግርማ ወንድሙ መጽሐፍ ላይ በማለዳ መያዝ የሚለው ገጽ 40 ላይ እንዲህ የሚል ነገር ተመለከትኩኝ። እንግዲህ ብዙ አይነት ሰዎች በበጎ የሚጓዙ አሉ በጎ የሚያደርጉ አሉ። በዚያው ልክ ደግሞ እኛ ህይወታችን እንዳይስተካከል ፈዘን እንድንቀር በመከራ እንድንወርቅ መተት የሚያሰሩብን በመንፈስ የምንያዝበትን ህይወት የሚያመቻቹ ደግሞ ቅጠል የሚበጥሱ ጉድጓድ የሚመሱ ብዙ አሉና በመንፈስ የተያዙ ሰዎች በእንደዚህ አይነት የወርግ ልማድ የሚቸገሩ እህትና ወንድሞች አሉ። ይሄ ደግሞ ምንድነው የሚለው መጽሐፉ የዛር መንፈስ ነው ይላል። እንግዲህ የዛር መንፈስ በተለያየ
ከውልደት ጀምሮ ከቤተሰብ በመኖርሰው የሚመጣ ነው። ምንድነው የሚለው? የዛር መንፈስ ከማህፀን ጀምሮ የሚወረሱ የእናትና የአባት መንፈስ ጉዳቶች ድምር ውጤት በመሆናቸው ልጆቹ ሲወለዱ አብሮ በመወለድ እንግዲህ سنወለድ አብሮ በመወለድ የህፃናቱን ትክክለኛ የአካልና የአእምሮ ተፈጥሮ በማዛባት ከጥማቹ ሊሆን ይችላል ተምልክታቹም ሊሆን ይችላል በማዛባት መካን በማድረግ እንዳንወልድ አይታቹል እንት ነው መንፈስ ነው ይሄ እንዳንወልድ የሚወለዱ ልጆችን በማበላሸት ያለድሚያቸው ተፈጥሯዊ የወር አበባን ዑደትን በማዛባት እንግዲህ አንዷ አሁን እህታችን የጠየቀችው ነው ተፈጥሯዊ የወር አበባን ዑደት በማዛባት ያለበለዚያም ደግሞ እንዳይመጣ በማድረግ ለብዙ አመት እንዳይመጣ እንዳይፈስ በማድረግ ሆዷ እንዲነፋ ያደረገ የሚያስቸግር አንዳንዶቹ በዚሁ መንፈስ ጥቃት የተነሳ ከ20 እድሜ ጀምሮ ለአንድ ወር ለሁለት ከዚያ በላይ ቀድም እንደነገርኳችሁ አመታት ደም እንዳይፈሳቸው የሚያደርግና በተቃራኒው ደግሞ በአንድ ወር ውስጥ በተደጋጋሚ ለ3 ለ4 ለ5 ጊዜ ደም እንዲፈሳቸው የሚያውቅ መንፈስ አለ። ስለዚህ እህታችን በእንደዚህ አይነት መንፈስ ውስጥ ነው ያለችው ማለት ነው። እንደዚህም የሚገጥማችሁ ሰዎችም ልትኖሩ ትችላላችሁ። የደም ዑደታችሁ ተዛብቶ እንዲመጣ የሚያደርግ የዛር መንፈስ፣ መተት፣ ሰላቢ ብዙ አይነት መንፈሶች አሉና ከእነርሱ የምንድንበት ትልቁ ነገር ምንድነው? በዚህ በቅዱስ ማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ይህ በጸሎትና በጦም ካልሆነ በቀር ምን ሊወጣ አይችልም። ስለዚህ አሁን በዚህ የምትንገላች እህቴ ይሄ የዲያብሎስ ውጊያ ነው። የዲያብሎስ ፈተና ነው። የዲያብሎስን ፈተና ደግሞ መጽሐፍ ነው የሚነግረን። እንግዲህ አያችሁት ማርቆስ ወንጌል ምዕራፍ 9 ቁጥር 29 እናንተ በደም ባንቡት ግቡና በጾምና በጸሎት ግን ምን ይላል? በጾምና በጸሎት ካልሆነ በቀር ማለት በጾምና በጸሎት ከሆነ ምን ይላል? ይሄ መንፈስ ይወድቃል። አያችሁ የዲያብሎስ በእኛ ላይ ስልጣን የለውም። ምን የምናደርግ ከሆነ የምንጾም የምንጸልይ የምንሰግድ ከሆነ በጎ የሆኑ ነገሮችን እግዚአብሔርን ነገሮች የምናደርግ ከሆነ ዲያብሎስ ይወድቃል። ስለዚህ እህቴ በዚህ ጊዜ እንደውም ትላንት ከመጸልዩ አብዝተሽ ዲያብሎስን መቀጥቀጥ ያስፈልግሻል። መጾም፣ መጸልይ፣ መስገድ በዚህ ሰዓት ላይ ምንድነው የሚሉት እንደውም ወደ ቤተ እግዚአብሔር አንቀርብም መስቀል አንሳለም ይሄም አንዴውም ለዲያብሎስ እጅ እንድንገባ ስልጣን እየሰጠነው ነው። እሱ እንዲያሰቃየን እሱ እንዲያንገላታን በዚህ ሰዓት በደም ጠንክረን ልንጸልይ በጣም ጠንክረን ልንሰግድ ልንጾም ያስፈልጋል። ስለዚህ የወር አበባ ወይንም ደግሞ ወርሃዊ ልማድ ወይንም ደግሞ የሴት ልማድ ላይ በሆነን ጊዜ እንግዲህ ቤተክርስቲያን አትሂዱ አትግቡ አይደለም 40 ክንድ ከቤተክርስቲያኑ እርቀን ጸሎታችንን እናደርሳለን። ውዳሴ ማርያማችንን፣ አርጋኖናችንን፣ መዝገበ ጸሎታችንን፣ ዳዊታችንን ሁሉንም ያስለመድነውን በደንብ እንደውም እየቀጠቀጥን ምን እናደርጋለን? መጸለይ ያስፈልጋል። አስተውላችሁ ከሆነ ምናልባት አሁን በየአረብ ሀገራት ወይም በሌላ ሀገራት ያላችሁ ቶች የቤተክርስቲያናችሁ አሰራር ምን አይነት እንደሆነ ስለማላውቅ በእኛ ላስረዳችሁ። ለምሳሌ አራዳ ቅዱስ ጊዮርጊስ አዲስ አበባ የምታውቁት ሰዎች ካላችሁ ስንት አጸድ ነው ያለው? 2 አጸዶች ነው ያለው። አንደኛው ወደ ውስጥ ነው፣ አንደኛው ደግሞ ውጭ ላይ ነው። ውጭ ላይ የሆነበት ምክንያት እንደዚህ አይነት ወርሃዊ ግዴታ ላይ የሆኑ እህቶችና እናቶች ሳይጸልዩ እንዳይቀሩ ከቤተ ክርስቲያን እንዳይቀሩ ህልመ ሌሊት የመታቸው እንቅፋት የመታቸው ይሄ ደግሞ በወንዶች ደግሞ ምንድነው ላጭ የሚያስቸግራቸው ሰዎች ርቀው ጸሎታቸውን እንዲያደርሱ ወደ ዲያብሎስ እስር ውስጥ እንዳይገቡ የሚጸልዩበት ምን ተሰርቷል? ቅጥር ተሰርቷል። በዚያ ላይ ሆነን መጾም፣ መጸለይ፣ መስገድ፣ መሳለም፣ መመጾት ሁሉንም ነገሮች እንድናደርግ ያስረዳናል። ስለዚህ ከኃጢያትን እንጂ ከደም ስለነካችሁ ደም ላይ ስለሆናችሁ ወደ እግዚአብሔር አትቅርቡ አይባልም። ስለዚህ ግን ርቀን 40 ክንድ ርቀን ጸሎታችን ዳሴ ማርያማችን ጸበላችንን ሁሉ መጠጣት ምን ላለን እንችላለን። ስለዚህ እህቴ እንድትጸልይ ነው የምመክርሽ፣ እንትን ማስተላለፍ የምነግርሽ። መጽሐፍም የሚልሽ ምንድነው? ጾሚ፣ ጸልይ። በጾምና በጸሎት ይሄ ነገር ይቆማል። እንዳንወልድ ለምሳሌ እድሜያችን እንዲጃጅ ወንዱ መጥቶ እንዳይመለከተን ቆንጆ እንዳንሆን ፊታችንን የሚያበላሽ መንፈስ ሁሉ አለኮ። ወንድ ወደኛ እንዳይቀርብ በቃ አውሬ እንድንሆን የሚያደርግ እኮ አለ። ከኛ ጋር ለምሳሌ አንድ ቀን ሁለት ቀን ተዋውቆ በሶስተኛው እንድንጣላ የሚያደርግ መንፈስ አለ። ሰላም እንዳንሆን ቁመን እንድንቀር የሚደረግ። ስለዚህ በዚህ ጊዜ ክርስቲያን የሆነ ምንድነው በደንብ እንደውም ሊጸልይ ወደ እግዚአብሔር ሊቀርብ ያስፈልጋል ነው የሚለው። አንድ ጥቅስ ልጨምርልሽ እህቴ። በቅዱስ ጳውሎስ እንግዲህ በዘመኑ እንደኛ ግራ ለተጋቡ ለተጨነቁ የተሰሎንቄ ሰዎች ሲልክላቸው ምንድነው ያላቸው?
በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ እንግዲህ ምንድነው የሚለው? እነዚህ ግራ ለተጋቡ ለተጨነቁ ምን እናድርግ ለሚለው እኔ መከራችሁ ይላቸዋል፣ ሳታቋርጡ ጸልዩ። ቀይንን መልእክት ያዙላችሁ። ደም በየጊዜው የሚፈሳችሁ ሰዎች ካላችሁ፣ ስራችሁ አልቀና ያላችሁ ሰዎች ካላችሁ፣ ትዳር ወይም ጓደኛ ፍቅረኛ አልበረክትል አልጸናላችሁ ያላችሁ ሰዎች፣ ከሰው ጋር የምትጣሉ የምትባሉ ሰዎች፣ አሁንም የምላችሁ እኔ እንደ ሐዋርያው ቅዱስ ጳውሎስ ሳታቋርጡ ጸልዩ። ከቤተ ክርስቲያን ራቁ። ማንስቴሬሽን ስለሆናችሁ እንደ አንዳንድ ሰዎች እንደም ያፍራሉ እኮ ይሄንን ለመናገር። ይሄ የሚያሳፍር ጉዳይ አይደለም፣ የእግዚአብሔር ጸጋ ነው። እግዚአብሔር ጸጋ ላይ ደግሞ ማፈር የሚባል ነገር የለም። ስለዚህ ይሄ ምልክታችን ነው። አሁን የመርገሙ የኃጢአቱ ዘመን ይሏል አልፏል። በክርስቶስ እኛ አዲስ ሰዎች ሆነናል። ከዛኛው ስርዓት ወጥተናል። ደግሞ ምናስተምርም መምህራኖች ደግሞ ብሉዩን ከአዲሱ አስተዋደን ማስተማር ይገባናል እንጂ ደረቁን ብቻ እንደው የኦሪቱን ህጋምተን የነገርናቸው እህቶቻችን እንዲጨነቁ፣ ከቤተ ክርስቲያን እንዲርቁ፣ መጽሐፍ ቅዱስን እንዲጠሉ ማድረግ የለብንም። እንግዲህ ምናልባት እኮ እሺ መጽሐፍ ቅዱስን አታንብቡ አልናቸው እንበል። እሺ ውዳሴ ማርያምም እንዳይደግሙ ከለከልናቸው፣ አርጋኖንም እንዳይደግሙ ከለከልናቸው። የከለከልናቸው ወረቀቱን ነው። አግታችሁኛል? በቃላቸው እኮ ዳዊቱን የሚደግሙ አቡነ ዘበሰማያትን የሚደግሙ አባታችንን የሚደግሙ ብዙ እህቶችና ወንድሞች አሉ። ስለዚህ እሱን እንዴት ነው የምናደርገው? ይሄ ስርዓት አይደለም። ይሄን መጽሐፍ ቅዱስ ቅዱስ ያደረገው ምን ስላለበት ነው? እግዚአብሔር ቃል ስላለበት ነው። ስለዚህ እግዚአብሔር ቃል ደግሞ ዲያብሎስን የምንቀጠቅጥበት ኃይላችን ስለሆነ ከሱ ራቁ የሚል አስተምሮ እንግዲህ እንደኔ አላቅም የለምም። ቤተክርስቲያን ይህንን አታስተምርም። ስለዚህ በዚህ ጊዜ ተሸማቃችሁ አፍራችሁ ከቤተክርስቲያን መራቅ የለባችሁም። እንዲያውም በደንብ መትጋት ነው ያለባችሁ። ያኔ ዲያብሎስ ያፍርና እህቴ ጠንክራብኛለች፣ ለካ እህቴ ለኔ አልተንበረከከችም ብሎ እንግዲህ እኛ ስንበረታበት የደከሙት ጋር ይሄዳል ማለት ነው። ስለዚህ መጾም፣ ስንጾም፣ ስንጸልይ፣ ስንሰግድ ዲያብሎስ ከኛ ርቆ ተሸንፎ ይሄዳል። ከዚያ በኋላ ግን እግዚአብሔር ተመልክቶን እግዚአብሔር አይቶን ያ ሲያስጨንቀን የነበረ የዲያብሎስ መንፈስ አፍሮ ይወገድልናል። ስለዚህ እንድንጸልይ ነው እኔ እንግዲህ መልእክቴን የማስተላልፈው። ከምንድን ነው መከልከል ያለብን የሚልና ሁለተኛ ጥያቄ ደግሞ ያነሳችልኝ ምንድን ነው? አንዷ እህቴ እንግዲህ 12 ዓመት ደም ሲፈሳት የነበረች እህት ናት ነበረች። ስለዚህ እሷንስ እንደው መጽሐፍ ቅዱስ ምንድን ነው የሚለው የሚል ነገር አንስታ ጠይቃኛለች። እንግዲህ ምድሮ የሚለው በዚህ በማቴዎስ ወንጌል ምዕራፍ 9 ቁጥር 20 እስከ 22 ላይ ነው ሴት ያለችው። እውነት ነው 12 ዓመቱ ሙሉ ደም ሲፈሳት የነበረች ናት። ክርስቶስን እንግዲህ ወደ ደም ሲፈሳት የነበረች ሴት ነች። ይህንን ለመረዳት ጥያቄው ምንድን ነው የሚለው 12 ዓመት ደም ሲፈሳት የነበረች ሴት ክርስቶስን ነክታ ድናለች። ስለዚህ ለምንድን ነው ሴቶች በወር አበባ ወቅት የክርስቶስን ቅዱስ ስጋና ክቡር ደም የማይቀበሉት የሚል ነው ጥያቄው። ይህንን ለመረዳት ሁለት ነጥቦችን ማስተዋል ያስፈልጋል። አንደኛው ይቺ ሴት ደሟ ምንድ ነበር የሚያደርጋት? ያለ ማቋረጥ ነበር ይፈሳት የነበረው። ስለዚህ በተፈጥሮ ልማድ በየወሩ እየመጣ ሳይሆን ምን ሆኖባታል? በሽታ፣ ህመም፣ ደዌ ሆኖባታል። ስለዚህ ይቺ ሴት ወደ ክርስቶስ የመጣችው ከዚህ በሽታዋ ምን ለማለት ነው? ለመፈወስ ነው። ከዚህ በሽታዋ ለመዳን ነው እንጂ ወርሃዊ ግዴታ ላይ ሆና ስርዓቱን ጠብቆ በሚመጣ የወር ልማድ ላይ ተናነቃ ወይንም ንቃ የክርስቶስን ስርዓትና ህግ አልፋ አይደለም። ህመም ላይ ነው ያለችው፣ መከራ ላይ ነው ያለችው። ከዛ የሚያሳርፋትን እግዚአብሔርን ትፈልግ ነበረ። በዓለም ላይ ያሉ ዶክተሮች እኮ ተመልክተዋታል፣ ግን መድኃኒት መስጠት አልቻሉም። ገንዘቧን ጨርሳለች፣ ብዙ ሀብቷን አፍሳለች። መጨረሻ ግን ከዚህ የሚያሳርፋት መድኃኒዓለም እንደሆነ አውቃ ወደ ማን ዘንድ መታለች? ወደ እግዚአብሔር ዘንድ መታለች። ከምኗ ለመፈወስ ነው? ከበሽታዋ። አሁን ይሄ በሽታ ሆኖባታል። ከበሽታዋ ከዚህ አስመታ ግን ምንድን ያለው? ወደ ክርስቶስ የመጣችው ከዚህ ለበት ነው። ሁለተኛ በፍጹም እምነት ነው ያለችው። ምኑን ብነካ? ክርስቶስን እኮ ብነካ አይደለም፣ የልብሱን ዘርፍ ጫፉን፣ የልብሱን ጫፍ ብነካ እድናለሁ የሚል እምነት መታ። ምኑን ነክታ ነው የዳነችው? ጨርቁን ነክታ ዳሳ ነው የዳነችው። ስለዚህ ሁለት መጥቦች፣ የእነዚህ ሴት መዳን ከሴቶች ወር አበባ የቅዱስ ቁርባን ስርዓት ጋር በፍጹም የማይነጻጸር ነው እና ይህንን እንደው ከዚህ ጋም ጥያቄ መሆን አይገባውም ነበረ። እንግዲህ እህቴ ተመልሶልሻል ብዬ አስባለሁ። ስለዚህ እግዚአብሔር አምላካችን ለሁላችን ማስተዋልና ጥበቡን ይስጠን። ይሄንን ከተመለከትን ዘንዳ
መጾም መጸለይ መስገድ መሳለም መጸበል መጠጣት ከቤተ ክርስቲያን 40 ቀን ድርቀን ጸሎታችን ማድረግ መድገም እንችላለን ንጹህ መሆን ግን አለብን ነው ትልቁ ነገር ደግሞ ንጽህና ነው እንግዲህ ስለ ንጽህና መጽሐፍ ቅዱስ ምን ይላል እስቲ ሚል ነገር እንመልከት ለምሳሌ እንግዲህ ሰው ለማንኛውም ሲጠጣ በኋላበት ሲጠጣ ባደረበት አንደበቱ መምጣት የለበት መንጣት ያለበት በሚሸት ለየሸተተ ወደ ሰዎች እንዲጠቋቁሙበት መሆን የለበት የሚመጣበት ቦታ ቅዱስ የተቀደሰ ነው እግዚአብሔር የሚከብርበት እግዚአብሔር ስም የሚጠራበት የሚመሰገንበት ስለሆነ ማንኛውም ሰው ይሄ ለሴቶች ብቻ አይደለም እኮ ወንዶችም ህልመሌሊት ባየን ሰዓት አንገባም 40 ቀን እንደኛ መርቀን ነው የምንቆመው ህልመሌሊት ተናጽተን ንጹህ በሆነ ሰዓት ነው የምንገባው ህልመሌሊት እንዲሁም ደግሞ ይሄ የሚዝረከረክ እንትን ያለበት ሰው ለሐጭ ያለበት ሰው እግሩን ለምሳሌ እንቅፋት ቢመታው ቢደማ አይገባም ይሄ ለሴቶች ብቻ እንደውም እህቶችን አገለላቸው የሚል ሐሳብ እሰማ ነበር እየተገለለ አይደለም ማንኛውም ንጹህ ያልሆነ ወደ እግዚአብሔር እንዳይቀር የታዘዘ ነው ቤተ መቅደስ መልካም ማዓዛ ያለው ዕጣን ለእግዚአብሔር የሚቀርብበት ምእመናን ልባቸውን የልባቸውን መሻት የከንፈራቸውን ፍሬ ጸሎታቸውን የሚያቀርቡበት የአዲስ ኪዳን በግ ኢየሱስ ክርስቶስ የሚሰዋበት ምንድነው ቅዱስ ቦታ ነው ስለዚህ ወደ ቅዱስ ቦታ ሲሄድ ደግሞ ሰው ምን ሆነ አለበት ንጹህ መሆን መንጻት መቻል አለበት መታጠብ ንጹህ ሆኖ መቅረብ አለበት በዚህ ቤተ መቅደስ የጌቶች ጌታ የንጉሶች ንጉስ ኢየሱስ ክርስቶስ ከእናቱ ከድንግል ማርያምና ከቅዱሳን ጋር ሁሉ በረድኤት ምንድነው አለ እኛ ለመባረክ ነው የምንሄደው ስለዚህ ወደ ቤተ መቅደስ በመንሄድ ጊዜ ጻዕዳ ልብስ ለብሰን ሰውነታችን ንጹህ አድርገን መሄድ ይጠበቅብናል ማለት ነው ስለዚህ ንጹህ ሆነን መቅረብና ንጹህ ሆነን መጓዝ ተገቢ እንደሆነ መጽሐፍ ቅዱስም ይነግረናል አስተውላችሁ ከሆነ ካህኑ ምንድነው የሚለው ዘኮነ ንጹህ ይነስም ቁርባን ንጹህ የሆነ ከቁርባኑ ምን ይበል ይቀበል ንጹህ ያልሆነ ግን አይቀበል ይላል ለሰይጣንና ለመለከተኞቹ በተዘጋጀ በመለኮት ሰዓት እንዳይቃጠል በልቦናው ቂምና በቀል ያዘ ብሎ ደግሞ ይተነተናል ስለዚህ ምን ማለት ንጹህ አንደኛ የልቦና ንጽህና ያስፈልጋል ሁለተኛ ደግሞ ልብሳችን ንጹህ መሆን አለበት ሰውነታችን ንጹህ መሆን መታጠብ ንጹህ ሆነን ወደ እግዚአብሔር መቅረብ አለብን ስለዚህ ንጽህና እንግዲህ ለማንኛውም ሰው መቼም የሚነገር ነው ስለዚህ ለህቶች ብቻ ሳይሆን ንጹህ ያልሆነ ሰው ወደ ቤተ እግዚአብሔር እንዳይቀር መጽሐፍ ቅዱስም እንግዲህ ያዘናል ምናስቀድስበት እንድንማርበት ከዚያው በቤተ መቅደስ በሁለተኛው በቤተ ክርስቲያን ሁለተኛው አጸር ላይ ሆነን ማስቀደስ ትምርታችንን መማር የሚያስፈልጉትን አገልግሎቶች በሙሉ ማድረግ እንችላለን አባቶቻችን ለተፈጥሮ ግዳጅ እንደዚህ ተጨንቀው ምእመናንን ከቤተ ክርስቲያን ሳይያርቁ እንዲገለገሉ ስርዓት ሲሰሩ እንግዲህ አይተናል በዚህ ሰዓት ደግሞ አንዳንድ አወቅን የምንል ሰዎች ወደ ቤተ እግዚአብሔር እንዳትቀርቡ ማድስትሬሽን ላይ ሆናችሁ እንዲዘናችሁላችሁ የማይሆን እንቅፋት ይሆናችሁ ያላችሁ እህቶችና ወንድሞች በተለይ በዛ ቤተ ክርስቲያን ውስጥ እንግዲህ ወይ ትንሽ ጊዜ ገዳም ስለተጓዝን ይሆናል ወይ ውዳሴ ማርያም መድገም ስለጀመርን ይሆናል እህቶችን የምታሳቅቁ የምታስጨንቁ አላችሁና እናንተም ከዚህ አገልግሎታችሁ ልትቆጠቡ ይገባል ማወቅ ያስፈልጋል ለመናገር መጀመሪያ ዝም ብሎ ሰውን ማስደንገጥ ሳይሆን መማር እንግዲህ ቤተክርስቲያናችን ይሰራችልን ይሄ ነው የግል ጸሎቶች ውስጥ በወራባይ ጊዜ ይሄ አይጸልይም ይሄ ተስተካከለ ነው በዚህ ጊዜ እግዚአብሔር ይሰማቸዋል በዚህ ጊዜ አይሰማቸውም ብላ ቤተክርስቲያን አላስተማረችም እኛ የልቡናችን ንጹህ አድርገን እኛም ነጽተን ጸሎታችንን ማድረስ ያስፈልጋል ስለዚህ ያስለመድናቸውን ጸሎቶች ሁሉ መጸለይ እንችላለን ራሳችሁን ከኃጢአት እንጂ ከጸሎት ምን አትበሉ አታርቁ አንደበታችሁን ከአመት እንጂ ከጸሎት አናርቁ ስራችሁን ከወራ አበባ አንጽታችሁ በልባችሁ ማይደር ቂምና ክፋትን ቋጥራችሁ ብንጸልይ ብትጸልዩ እንግዲህ ዋጋ የለውም ማለት ነው ስለዚህ ከአንድ ሳምንት ከመርገም ጨርቅ ይልቅ በኃጢአት በሐሜት በክፋት ከሚጨማለቅ ሰውነት የሚቀርብ ጸሎት ከደመና በታች ነው ለማስመሰል የሆነ ማለት ነው እንግዲህ ይሄኛው ግን የሚነጻ ነው የወራ አበባ በአንድ ሳምንት ምን ይላል ይነጻል መታጠብ ነው ስንታጠብ ይነጻል ንጹህ ይሆናል ግን ከሰውነታችን አልነጻ ያለን ምንድን ነው ብዙ ኃጢአት አለብን ከሰውነታችን ያልተወገደ ይሄ እንኳን በአንድ ሳምንት የሚወገድ ነው ያንን የውስጣችንን ኃጢአት የሰውነታችንን ኃጢአት ነው ማራቅ የሚገባን ከዛ ነው ልንርቅ የሚገባው እንጂ ይሄ ነገር ስለመጣ ከቤተ ክርስቲያን ከውዳሴ ማርያሙ ከመዝገበ ጸሎቱ ካርጋኑኑ መራቅ ለዲያብሎስ መገዛት ለዲያብሎስ እድል ፋንታ መስጠት ነው ስለዚህ በዚህ ሰዓት እህቶች በጠንቀቅ ያስፈልጋል ስለዚህ ንጹህም ሆነን አልሆን በርተን ተግተን ልንጸልይ ይገባል አባ ጊዮርጊስ ዘጋስጫ በአርጋኑን ምስጋናው ላይ እንደሚል ነገር አስቀምጧል
የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በርሷ ስጦታ ጻድቃን ተሆኑ ዘንድ ልብሳችሁ ያደፈውላችሁ ወደዚህ ቅድስት ምንጭ ኑ፣ የይቅርታ ውሃ ወደምታፈስ ልብሳችሁንም በልጇ ደም እጠቡ፣ ለሰማያዊ ሙሽርነት ዝግጁ ተሆኑ ዘንድ። እንግዲህ መርገመ ስጋ መርገመ ነፍስን ያራቀችልን መቤታችን ስለሆነች ጸሎታችን በሷ ንጽህና እንድንቀበልበት ንጹህ ባንሆን እንኳን እንድንማጸናት በቤተ ክርስቲያኑ 40 ክንድ ርቀን መጾምና መጸለይ ያስፈልጋል። ርኩሰት አይደለም ይሄ። እንግዲህ አንዳንድ ይሄንን ሲገልጹት ሊቃውንት አዳፋ ይሉታል። አዳፋ ማለት በመታጠብ ምን የሚል ነው? የሚነጻ ነው። ርኩሰት ግን ውሳጣዊ ነው፣ በውስጥ ያለ ነው። ስለዚህ ርኩሰት የሚነጻው በምንድን ነው? በንስሐ ነው። ርኩሰት ኃጢአት መርገም የሚነጻው በንስሐ ነው። ይሄ እንግዲህ ያደፈ ግን ቆሻሻ የሆነን ግን በመታጠብ እንግዲህ በአንድ ሳምንት ማስወጣት እንችላለን። እንግዲህ አባ ጊዮርጊስ ዘጋስጫ በድጋሚ የሐሙስን ዚራ 7 ላይ 10 54 ላይ የታመሙ ባንቺ ምን ይላሉ? ይፈወሳሉ። የቆሰሉን ባንቺ ይድናሉ። ስለዚህ በእመ አምላክ የተዘጋው ገነት ተከፍቷል። መርገማችንም ተሽሮ ተወግዶ አሁን ይሄ ምልክት ሆኖልናል። ስለዚህ መከልከል ያለብን ምን ናቸው? እነዚህን አጠር አድርጌ ልንገራችሁና ትምህርቴን ልቋጭ። የመጀመሪያው ሰው የወር አበባ ላይ ወይንም ደግሞ ልማደ አንስት ላይ በሆነ ጊዜ የመጀመሪያ የሚከለከለው ከግብረ ስጋ ግንኙነት ወይ ደግሞ ሩካቤ ከመፈጸም ነው። ይህም በኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 ላይ ምንድን ነው የሚለው? እርሷም በግድጃዋ ርኩሰት ሳለች ይላል፣ ሳትነጻ ማለት ነው፣ ሳትነጻ ሀፍረተ ስጋዋን ትገልጥ ዘንድ ሳትነጻ በግድጃዋ ወዳላች ሴት ምን አትበል አትቅረብ ነው የሚለው። ሚስትህም ብትሆን ፍቅረኛህም ብትሆን ጓደኛህም ብትሆን ሳትነጻ ምን አትበል ግንኙነት አትፈጽም። ለምን? አንደኛ ይሄ ዘርን ማበላሸት ነው የሚሆነው፣ በእግዚአብሔር ስራ መግባት ነው የሚሆነው። እና የምንከለከለው ግብረ ስጋ እንዳንፈጽም ነው። ደም ላይ ሆነን ሳንነጻ ማንስትሬሽን ታይም ላይ ሆነን ግብረ ስጋ ግንኙነት አንደኛው እንግዲህ ምንድን ነው ይሄ የተከለከለ ነው። ሁለተኛ ደግሞ ለመጠመቅ መቅረብ ደግሞ እንደማይቻል ነው። ቅድም እህቴ የጠየቅሽው ምን ላድርግ፣ ጸበል ለመጠመቅ ስገባ እንደዚህ አይነት ነገር ቢመጣብኝ ምን ላድርግ ነው የሚለው። እንግዲህ አንደኛው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንደሚለን እንግዲህ ንጹህ የሆነው ውሃ ሀብተ ወልድንና ሀብተ መንፈስ ቅዱስን የምናገኝበት ነው። አንደኛው አይደለም የእግዚአብሔር ጠበል ውሃ፣ ሁለተኛው ደግሞ እርኩስ መንፈስን የምናስወግድበት እንጂ ቆሻሻን ወይንም ደግሞ አዳፋን የምናነጻበት አይደለም። እና በዚህ ሰዓት እንግዲህ ሰው እስከሚነጻ ድረስ ንጹህ እስከሚሆንና የወር ልማዱ እስከሚያቆምለት ድረስ በጸሎትና በጾም ተወስኖ ሊጠብቅ ይገባል ነው የሚለው። በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ያቺ ቤተሳይዳ የተባለች መጠመቂያ አይታችሁታል አይደለም? የእግዚአብሔር መልአክ ስለሚመታት ውሃው ምን ይላል ማለት ነው? ኃይለ አጋንንትን ያርቃል፣ ልምሾን ያነጻል፣ እውራንን ማብራት ይችላል። ስለዚህ ይሄም ደግሞ ሀብተ ወልድና ሀብተ መንፈስ ቅዱስ የምናገኝበት ስለሆነ፣ ሁለተኛው ደግሞ እርኩስ መንፈስን የምናስወግድበት ስለሆነ ሳንነጻ መቅረብ ከባድ ነው። እንግዲህ ፍትሐ ነገሥት መንፈሳዊ ላይ የምትጠመቅ ሴት ይላል አደፋ ቢመጣባት ወይንም ደግሞ የሴት ልማድ ቢመጣባት እስክትነጻ ድረስ ትጠብቅ ወይንም ትቆይ ነው። ስለዚህ ከእርኩሰታችን ወር ልማዳችን ከአዳፋችን እስከምንነጻ ድረስ መጠበቅ ያስፈልጋል እንጂ እንደው በአጉል መደፋፈርና በማን አለብኝነት መግባት ያስቀጣል። ስለዚህ የመጀመሪያው ከሩካቤ ስጋ መከልከል፣ ሁለተኛ ከጥምቀት መከልከል፣ ሶስተኛ ከመቁረብ ነው። እንግዲህ በወር አበባ ጊዜ ወደ ቤተ ክርስቲያን አግብቶ ስጋውና ደሙን ያቀበለ ቄስ ወይንም ዲያቆን ከማይረገ ክህነቱ ይሻር ይላል ፍትሐ ነገሥት አንቀጽ 6 ላይ። እየሰማችሁ ነው? ከወር አበባ ሳትነጻ በእንደዚህ አይነት የወር ልማድ ላይ ሆና ያስገባ ዘመዱ ስለሆነች ቤተሰቡ ስለሆነች እህቱ ስለሆነች የሚያውቃት ሴት ስለሆነች የሚያቆርብና ለስጋው ደግሞ በቅተሻለ ብሎ የሚያስገባ ቢኖር ከክህነቱ ቄስም ቢሆን ዲያቆንም ቢሆን ይታገድ ብሎ ፍትሐ ነገሥት። ስለዚህ መቁረብ ያለበት ንጹህ የሆነ ሰው ምንድነው? ንጹህ የሆነ ከዚህ ስጋ ከዚህ እንትን ይቀበል፣ ንጹህ ያልሆነ ግን እንዳይቀበል አይደል የሚለው ካህኑ። አይታችኋል አይደል? ከዚህ ግን ተላልፎ ቢመጣ እኔ ከበደሉ ንጹህ ነኝ፣ ቅጣቱን ራሱ ይችለዋል ነው የሚለው። ስለዚህ ንጹህ ሳንሆን መቀበል ያስቀጣናል። በዚህ ሰዓት መቀበል አይቻልም። ሶስተኛው ቤተ መቅደስ እንግዲህ ቤተ መቅደስ መግባት ላይ ነው። ምንድነው የሚለው? ይሄንንም መቁረብ ላይ በኦሪት ዘሌዋውያን
በእንዶ አራተኛው ቤተ መቅደስ መግባት ቤተ መቅደስ ሰለስቱ ሜትም ንጹህ ያልሆነ ወደ ቤተ መቅደስ አይግባን እንግዲህ ለምን አንደኛ ንጹህ ያልሆነ ማለት እህቶችን ብቻ አይደለም ወንድም ልጅ እንቅፋት ቢመታው ንጹህ ባይሆን ህልመሌሊት ቢይዘው እንዳይገባ መጽሐፍ ቅዱስም ደንግጎልናል አባቶቻችንም ምን ብለውናል አስተምሮናል ስለዚህ በዚህ ጊዜ ንጹህ የሆነ ሰው ብቻ መግባት እንዳለበት መጽሐፍ ቅዱስ ያስተምራል ለግራኛል ስለዚህ ደግሞ ቤተ መቅደስ ውስጥ የሚፈሰው የማን ደም ብቻ ስለሆነ የአማናዊው የኢየሱስ ክርስቶስ ደም ብቻ ስለሆነ ንጹህ የሆነ ሰው ብቻ ነው የሚገባው በዚህ ስርዓት ውስጥ ያለ ህልሜሌሊት የመታው ድንገት የሆነ ነገር የደረሰበት ሰው ቢኖር መራቅና ውጭ ሆኖ ስርዓቱን መከታተል ይኖርበታል ማለት ነው እንግዲህ የወር አበባ ርኩሰት እንዳልሆነ መገንዘብ ያስፈልጋል የወር አበባ በሳምንት የሚነጻ ነው መታጠብ ይችላል አዳፋ ወይንም ቆሻሻ ብንለው ይቀላል እንደውም ከዛኛው ይልቅ ስለዚህ ይሄን ደግሞ ታጥበን ንጹህ ሆነን እንደምንገባ ነው እንግዲህ ከአካላዊ ዝግጅት መከላከል ከሰውነት የሚወጣ ፈሳሽ ወይም ህልመሌሊት ደመጽጌ የቁስል ፈሳሽ የአፍንጫ ፈሳሽ እና የመሳሰሉት ሲኖር እንግዲህ ወደ ቤተ እግዚአብሔር አይገባም ርቀን ግን 40 ክንድ ርቀን መጾም መጸለይ መስገድ ያስፈልጋል በዚህ መሰረት በወር አበባ ወቅት ወንዶች ህልመሌሊት ከመታቸው ባለትዳሮችም ለሶስት ቀናት ራሳቸውን ከሩካቤ ካልከለከሉ ከቅዱስ ቁርባኑ አይቀበሉም ቅድም ያልኳችሁ ዘሌዋውያን 7:19 እስከ 21 ላይ ይሄን ታያላችሁ ፍትሐ ነገስት ደግሞ ይሄንን ተላልፎ ይለም ያቆርቡ ለዚህ ስርዓት እንትል የሚሉ ደግሞ ፍታ ነገስት አንቀጽ 6 ላይ ከስልጣናቸው መሻር እንዳለባቸው ጽፎልናል ስለዚህ ቤተክርስቲያን እንግዲህ ይሄንን ስርዓት እንትን ብላለች ሴቶች በወር አበባ ወቅት ከቅዱስ ቁርባን ስለተከለከሉ የመገለል ስሜት ሊሰማቸው አይገባም ነው የሚለን ይልቁንም ይሄን ጊዜ የሚጸልዩበት በቂ ረፍት የሚያደርጉበትና ራሳቸውን የሚንከባከቡበት ሊያደርጉ ይገባል ቤተክርስቲያን የገነት ምሳሌ ናት ቅዱሳት መጻሕፍት እንደሚያስረዱን ሔዋን ከአዳም ጋር በገነት እንግዲህ ለ7 ዓመታት ስትኖር የወር አበባ ወይም የወር ልማድ አታይም ነበር ስለዚህም ቤተክርስቲያን የገነት አማናዊ ምሳሌ መሆኗን ለማሳየት ሴቶች በወር አበባ ወቅት ወንዶችም ህልመሌሊት ከመታቸው ወደ ቤተክርስቲያን ምን አይገቡም ነገር ግን አገልግሎቱን የሚከታተሉበት ስፍራ በሚገባ ሊዘጋጅላቸው ይገባል የተዘጋጀም እንደሆነ እርግጠኛ ነኝ ተዘጋጅቶም ያያየሁኝ ነው ለምሳሌ እንግዲህ እንደየቦታው የቴክኖሎጂ ተደራሽነት የሚወሰን ቢሆንም ቅዳሴውን ከውጭ ሆነው ቀጥታ እንዲያዳምጡ ያዩ የሚከታተሉበት ስክሪን እንግዲህ እንትኑ ያመች ከሆነ የተሟላ ወንበር የጸሎት መጻሕፍት በአጠቃላይ ውስጥ ያሉ አገልግሎቶች ከቅዱስ ቁርባን ባሉበት እንዲደርሳቸው ከሱጭ ማሌሎች እንዲደርሳቸው ጥረት ሊደረግ ይገባል ማለት ነው እንግዲህ በዚህ ርዕስ ያስተማረን ቅዱስ አምላክ የተመሰገነ ይሁን ስለዚህ ግን ሁላችንም ሳናቋርጥ ልንጸልይና ወደ እግዚአብሔር ልንቀርብ ያስፈልጋል የወር አበባ ርኩሰት አይደለም መርገም አይደለም እሱ ተሽሯል አሁን ምልክት ነው ያስተማረን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን ላይክ ሼር ሰብስክራይብ ማድረግ እንግዲህ መንፈሳዊ ግዴታችሁን እንድትወጡ እግዚአብሔር ስም እንጠይቃለን ማለት ነው መመጨረሻ ወንትመጥን በለኩነኔ ማህብት ከቅድስትን ተይቲን በለመው ሰማያዊ ላላ አርካይ ነው ክብርት ከመትሆን ስጦታ ሳይፈረድብን እንቀበል ነው የሚለው እኛም እንግዲህ በበደልና በከፋት በድፍረት ሳንሄድ በንጹህ ሆነን ሄደን ክብሩን እንድንቀበል በቅድስናው እንድንባረክ የርሱ መልካም ፈቃዱ ይደረግልን የረዳን ያስተማረን ቅዱስ አምላካችን ክብርና ምስጋና ይድረሰው ይቆየን ወስባት ለእግዚአብሔር ይህ ንቁ የጸሎትና የንስሐ መርከብ ነው ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቱን በሚጣፈው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።